የራይስ ነው የሩዝ ነው ሩዝ በስፓጌቲ መልክ የተሰራ ነው በ10 ሴን 10 ሚሜ ስፋት ያለው ሰፋ ያለ ነው ይሄንን በቀዝቃዛ ውሃ ማድረግ ይቻላል እኔ በሙቅ ውሃ ነው መዘፈዝፈው ከ35 እስከ 45 ደቂቃ እዘፈዝፈውና ከድነዋለሁኝ ከዛ ይበስላል ማለት ነው ራሱ ያ ከዛ በኋላ ደግሞ ብሮኮሊውንም እንደዚሁ በውሃ ትንሽ አበስለዋለሁ በጣም ሳይ ጓደኞቼ ዛሬ በአትክልት ተመስልሻለሁኝ እንደምታዩት እዚህ ጋር አትክልት ልሰራ አስቤያለሁ በኮኮናት ማለት ነው ያዘጋጀዋቸው ነገሮች አሉኝ እንደምታዩት ሁሉንም አጥቤ ቆራርጬ ከታተፌ አዘጋጅቻለሁ እንደምታዩት በጣም ከለራቸው ሁሉ የሚያምር የቃሪያ የካሮት የዝኩኒ የጅብጥላ ሁሉም ነገር አለኝ እዚህ ጋር ደግሞ እንደምታዩት የኮኮናት ሚልክ አለኝ የኮኮስ ወተት ማለት ነው በሱ ነው የምሰራው እዚህ ጋርም እንደምታዩት ቅድም የጣድኩት ነበረኝ ብሮኮሊ እሱም ትንሽ በሰል ብሎልኛል ሩዙም እንደምታዩት አሁን ሰዓቱ እየደረሰ ነው ወደ ማጥለል ይሄዳለሁኝ በደንብ አሁን ትንሽ ራስ ያለ ነው አሁን ወደ ስራው ስገባ መጥበሻዬን አግላለሁኝ ትንሽ ዘይት አደርግበታለሁ ሽንኩርት አድርጋለሁ በነጭ ሽንኩርት ጀምራለሁ ነጭ ሽንኩርቱን ትንሽ ጠበስ አድርጋለሁ ብዙም ሳይሆን ከዛ እንደዛ ያልኩኝ በቀደም ተከተል ሁሉንም እየከተትኩኝ በጣም መብሰል የለበትም አትክልት እንደምታቆት መጥፋት የለበትም በጣም ሰዓት ላይ ምናቆየው ከሆነ መልኩን ያጣብናልና ጣዕሙም ራሱ ጥቅሙንም ራሱ ነው እናጣው መልኩንም እናጣለን ስለዚህ በጣም ብዙ ማብሰል የለብንም ቀዩን ቀዩን ቃሪያ ነው እየጨመርኩት አዩ ቃሪያ እነዚህ ቃሪያዎች እንደምታቆት ብቻቸውን የሚበሉ ናቸው እና እዚህም ላይ ብቻቸውን ጥቅም አላቸው እዚህም ላይ ስንከተው በጣም መጥፋት የለበትም እና ትንሽ ነው እንትን የምናደርገው የምናበስለው ማለት ነው ካሮቱንም ጨምሬያለሁ መልኩን እንደያዘ ሳይሞኮሙክና በጣም ፍርስስ ሳይልብን ነው አትክልቶችን መስራት ያለብንና እንደዚህ ብዙ ቶሎ ቶሎ የምጨምረው ለዛ ነው አንዱን ካቆየውትኝ አንደኛው ይጣፋብኛል ማለት ነውና እንደዚህ ቀስ ይያለን ሰዓቱን ቀነስ አድርገው እና በስለዋለን ብሮኮሊውንም ውሃውን አጥልየዋለሁ ብሮኮሊውን በጣም አልበሰለም ትንሽ ነው የበሰለው እዚሁ ስጨምረው በኋላ እንትን አይልብኝም ማለት ነው ቀድሞ አይሞትም ግን በጣም ሰዓት ላይ ካቆየውትኝ እዛው ፍርክስክስ ነው የሚለው ሽንኩርት ጨምሬያለሁኝ እንደምታዩት ከለሩ ራሱ በጣም የሚያምር ሽታው በጣም የሚያምር በተለይ ነጭ ሽንኩርቱን መጀመሪያ ላይ ስትጨምሩት ምግቡን እያጣፈጠው ነው የሚመጣው ከስር ጀምሮ ማለት ነው ብዙ ጊዜ እኛ ነጭ ሽንኩርት ወደ በኋላ ላይ ነው የምንጨምረው አብሮ በተለይ አትክልት ሲሰራ ግን ቀድመን ነው መጨመሪያለብን እንደምታዩት ዝኩኒውንም ጨምሬዋለሁ እነዚህ ራሱ ሰዓት ላይ በጣም ብዙ ከቆዩ ቶሎ የሚበስሉ ናቸው ስለዚህ በጣም ማብሰል የለብንም ማለት ነው አንደኛ ጥቅሙ ነው ዋናው ነገር ጥቅሙ ነው ጥቅሙን ለማግኘት በጣም አትክልቶች መብሰል የለባቸውም ሁለተኛ ደግሞ ስናየው ራሱ ቀርቦ ስናየው መልኩን እንደያዘ በጣም ሳይፈርስ በጣም ሳይሞኮሙክ ይሆናል ማለት ነው እዚህ ጋርም እንደምታዩት የጅብጥላውን ጨምሬያለሁ የጅብጥላ ግን ስላቹ የጅብጥላ አይደለም ሻምፒዮን ነው የሚባለው እዚህ ሀገር የጅብጥላ የሚባል ሌላ አይነት አለ ይሄኛውን ሌላው ስሙ ምን እንደሆነ ምንም ላውቀው አልቻልኩኝም ግን ይሄ የጅብጥላ የሚባለው ትንሽ አደገኛ የሆነው እንትን አይደለም ይሄ አሁን የኮኮስ ሚልኩን ወተቱን ጨምራለሁ በጣም በጣም ጤና የሆነ የምግብ አይነት ነው የኮኮስ ወተት ማለት ነው የኮኮናት ሚልክ እንደምታቆት ኮኮስ በጣም ብዙ ጥቅም አለው ጸጉር ለጸጉር ቅባቱን ለምሳሌ እኔ በጣም ነው የምጠቀመው ለጸጉር በጣም በጣም ለተለይ ለቆዳ ቆዳችን ላይ ፈንገስ የተለያዩ አይነት ነገሮች ካሉብን
በጣም ነው የሚያጠፋው ማለት ነው። በጣም ለቆዳ መድኃኒት ነው። አሁን የጨመርኩትኝ እርድ ነው። እንደዚህ አድርጌ ትንሽ አበስለውና ደግሞ ተመልሰን እንገናኛለን። በሾርባ መልክም እንደምታዩት መስራት ይቻላል። ከወደዳችሁት እንግዲህ አልነግራችሁም። እሺ ጓደኞቼ እንደምታዩት እንግዲህ እንዴት እንደሚያምር ዋው! ሽታው ራሱ ቤቱ እንዴት እንዳወደው ልነግራችሁ አልችልም። አሁን እንግዲህ አልቋል። ትኩሱን ነው የሚበላው። እንደምታውቁት የኮኮናት ሜልክ ስላለው እሱ ትኩስ ነው መበላት ያለበት። ከቀዘቀዘ ምንም ነገር ጣዕም የለውም። ስለዚህ አሁን እንደምታዩት ምሳ ላይ ደርሷል ማለት ነው። በፍጥነት ራሱ ሰርቶ ለመብላት የሚቻል አይነት ምግብ ነው። ተሰርቶ መቀመጥ የማይችል ነው ማለት ነው። እንደዚህ ስንቸኩል፣ ጤና የሆነ ነገሮችን ስናስብ፣ በዚህ ላይ በዚህ በጾም ወቅት ቢሆን ማለት ነው እንዲህ አይነት ነገሮችን መመገብ በጣም ለጤና በጣም ጠቃሚ ነው። እንደምታዩት ሁሉም ነገር አለው። ምንም የጎደለው ነገር የለም። መልካም ምግብ እንግዲህ ላችኋለሁ። እሺ ጓደኞቼ እንግዲህ የዛሬው ቪዲዮ ይሄን ነው የሚመስለው። እንደምታዩት በጣም የሚያምር የሚጣፍጥ ጤና የሆነ ምግብ ነው። እንደዚህ ትኩሱን ነው የሚበላው። እንደምታዩት በጣም በጣም ነው የሚጣፍጠው። ከምነግራችሁ በላይ ኮኮናት ሚልክ በጣም ነው ምግብ የሚያጣፍጠው እና በተለይ ከአትክልት ጋር ከስጋም ጋር ሊሆን ይችላል፣ ከዶሮ ስጋ ጋር። ይሄ አሁን ምንም ነገር የለውም፣ ግን ስጋ እንዳለው አይነት ጣዕም ነው ያለው። የሚገርማችሁ እና እንድትሰሩት እናንተ መክራችኋለሁ። አመሰግናለሁ።